እናንተ ምሁራኖች እስከ ዛሬ ምን ተሰሩ ነበር? አሁን በሶማሊላንድ በኩል ያገኘነው የኤደን ባህረ ሰላጤ ምናልባት ውሃ ያላችሁበት የተለየ ምክንያት ከሌለው በስተቀር አማራጭ ስናጣ ነው የነዚህ ወንዞች አብይነት የሚገለጸውና እነዚህን ሀብቶች ተጠቅመንም ድህነትን ማምለጥ አንችልም። ይሄ ኢሹ በዚህ ደረጃ አርሶ የገለጹት ከሆነ መንግስትን ሳትጠብቁ መስራት አይጠይቃችሁ ነበር? ያን የነዳጅ ማጣሪያ አጠቃው ማለት እንደ ሀገር ተጋላጭነታችን እጅግ ከፍተኛ ነው። አሁንኑ መፈታት ያለባቸው መሰረታዊ የሆኑ የህልውና አደጋዎች ሀገሪቱ ገጥሟታል። አሁን ያለው ነገር ለትውልድ ታምነን ኢትዮጵያን እናሻግራለን ነው ወይንስ በቀበሌ ታጥረን እርስ በርስ እየተባላን እንቀጥላለን? የሀገሪቱ አብይ ስትራቴጂ ነው ይፋ ከሆነ በኋላ በጎረቤቶቻችን ዘንድ ምን እንጠብቅ ለማስቀየሻ ተብሎ ኮይሻ ከተሰራልን ለማስቀየሻ ተብሎ ወደብ ከተሰጠን ለማስቀየሻ ተብሎ ግድብ ከተሰራልን እሰየው ኢትዮጵያ ማድረግ ሲችል ነው እናንተ የምታርጉት።